በመሃል ወርሶ እንገኛለን። ይሄ ወርሶ ኦል ታውን ይባላል። ትንሽ ላሳያችሁ ሞክራለሁኝ። ከዛ የምታዩት የፖላንድ ናሽናል ስታዲየም ነው። ኦል ታውኑ በጣም ብዙ አይደለም፣ ግን ውብ ነው። ወርሶ በሁለተኛው ዓለም ጦርነት ሙሉ በሙሉ በጀርመኖች ፈርሷል። ከዛ በኋላም ጀርመኖቹ ሲወጡ ደግሞ ራሽያውኖቹ ሶቪየቶቹ መጥተው ሲወጡ ሀገሪቷን አፈራርሰው ነው የወጡት። በዛ ምክንያት ኦልድ ወርሶ በአብዛኛው ጠፍቷል። አሁን ያለው ከዛ በኋላ በኮሚኒስት መንግስት የተሰራው ወርሶ ነው። ኮሚኒስት ቢል ህንፃዎች አሉ በስፋት ከተማ ውስጥ። አሁን ባለፉት ሀያ ምናምን ዓመታት ሀገሪቷ ካፒታሊስት ከሆነች በኋላ እየተቀየረች መጥታለች። ወርሶ በፊት የኖርትን ፓሪስ ትባል ነበር። ፓሪስ ኦፍ ደ ኖርት ሰፊም ነበረች፣ በጣም ውብ ነበረች ከጦርነቶቹ በፊት። አሁን ግን ያንን ውበት በተወሰነ መልኩ እየመለሰች ነው። ወርሶ ኢስ ማይ ሆም ሄሎ ቱ ኦል ኦፍ ዩ ፍሮም ዘ ኦልድ ታውን ባይ ባይ።